ምስጋናው ተፈሪ ይባላል። ከሳን ቀበሌ ካዳር ቀያ ወረዳ ልዩ ጎጣ ያው አዲስ ሸምስ ባል ቦታ ነው ያለውበት ማለት ነው። እንግዲህ ያው በእንደኛ ቀበሌ የተሻለ ነው የምንለው። ጉለቶች አሉ፣ የእንሰሳት ሀፍት ሐኪም አለ፣ ርባታም አለ፣ ሁሉም አሉ። እንደ እንሰሳት ሐኪም ግን ለሁለት ቀበሌ ሰጠ የሚባል አንድ ብቻ ነው ያለን። እንደ ቀበሌያችን ያካተተ አይደለም። እሱ ግን ለማዳረስ ሁለቱን ቀበሌ ለማዳረስ እየተቸገረበት ያለ ጉዳይ ነው። እዚህ ቦታ የእንስሳት ሀብት በርከት ያለበት ነው። ቦታው የተሻለ ከፍትም ፍየልም ያለበት ነው። ከዛ ለመዳረስ ግን አንድ ሙያተኛ ብቻ ነው ሁለት ቀበሌ እያገለገለ ያለው። ከዛ አንጻር ጉለት አለ። እነዚህንማ ጥሩ እየሰራቸው ያሉ ነገሮች በወቅቱ እንዲከተቡ፣ ከታመሙም መድኃኒት እንዲያገኙ፣ ክኒና ከማድረስ የተሻለ ነው ያለው። ልጁም ጠንክሮ ነው የሚሰራ። ለሁለቱ ቀበሌ ቢሆንም ያለው አገልግሎት የተሻለ ነው። ያው እኔ አበባው ጎሽ እባላለሁ። ቀበሌ ያው ሳን ቀበሌ ነው። ያው ዞሮ ዞሮ ወረዳችን አድር ቀይ ወረዳ ነው። ያው በዚህ ያሉ በአካባቢያችን ያሉ እንስሳት ግብርናዎች ባለሙያዎች በጣም ያው በመድኃኒት ሁኔታ በጣም ነው የሚቆጣጠሩ ነው ማለት ነው። ፍየሎች ላስከትም መጥቻለሁ። ዘር በሽታ ተነስቶ ነው ምናልባት በሽታውን በያ በጎረቤት ሀገር ምናምን ያው ተነስቶ ስለሆነ ያን ለመከታተል ያው የእንስሳት ግብርናዎች ጠሩና አሁንም ለመከላከል መጡ። ስሜ ሰጠኝ ስብሐቱ እባላለሁ። እንስሳት ጤና ባለሙያ ነኝ። የአድር ቀይ ወረዳ እንስሳት ጤና ባለሙያ ሳንቅ ብስኒትና ሳንቅ ሰቃምባን ሁለቱን ቀበሌ ማገለግል ነኝ። በሁለቱ ቀበሌ በየስድስት ወሩ ክትባት ትሰጣለሁ። አንትራክስም ያሉትን ክትባቶች ሙሉዎችን እየሰጠን እንገኛለን። እዚህ ይህ አካባቢ ያለንበት አዲስ ሸሽ አካባቢ ይባላል። አዲስ ሸሽ መድኃኔዓለም ነው። የሳንቅ ብስኒት ቀበሌ ነው። በሁለቱ ቀበሌ በሳንቃ ሰቃምባ ቀበሌ 11300 ከትበናል ሰሞኑን። ከዚህኛው ደግሞ ትናንትና ብቻ 3900 ተከትቧል። አሁን ደግሞ ዛሬ አለ የሚባል አለ፣ ነገም ልከትብ ነው። እስከ 20000 የሚሞላ እንስሳቶች አሉ ማለት እንችላለን፣ ፍየሎች። ኤልያስ ደምሴ ይባላለሁ። በዚህ በምዕራብ የአማራ ክፍል ማለትም በምዕራቡ የሀገራችን ክፍል የአማራ ክፍል የዚህ የደስታ መሰል የበጎችና ፍየሎች በሽታ መቆጣጠሪያና ማጥፊያ ጽህፈት ቤት አስተባባሪ ነኝ። በዋነኝነት እንግዲህ ስራችን የሚመለከተው በጎችና ፍየሎች ላይ ነው። ይህም እንደሚታወቀው የፒፒአር የሚባል በሽታ በገዳይነቱ ኦልሞስት እስከ 50% የመግደል አቅም ሲኖረው በማሳመም ደግሞ ከ50 እስከ 100% ያሳምማል ተብሎ ይገመታል። አርብቶ አደሩና አርሶ አደሩን በዚህ በገዳይነቱና በሽታ አምጪነቱ ብዙ የሆነ ኢኮኖሚካል ጠቀሜታውን የሚያሳጣው ስለሆነ ይህም በሽታ እንደ አገር አቀፍ እንደ ናሽናል ደረጃ እንዲጠፋ ተፈልጎ ከዚህ ከ2011 ዓመተ ምህረት ጀምሮ በዚህ በእኛ በምዕራብ አማራ ክፍል ለማጥፋት ይህ ጽህፈት ቤት ተቋቁሟል። ችግር ሲነሳም ለወረዳ እናሳውቃለን። መድኃኒት ችግርም ቢኖር እንነግራለን። አንዳንዴ በአምና ወቅት ክኒን የማቋረጥ ባህሪ ነበረው። በወቅቱ ክኒን አይቀርብም የነበረ፣ አሁን ግን የተሻለ ነው፣ እየቀረበ ነው ያለ። ካለው አንድ ሙያተኛ ቢሆንም የተሻለ ነው። ከማዳረስ ብቻ ግን ይቸግረዋል ብቻ እየሆነ በሚል ካልሆነ በስተቀር ለሁለቱ ቀበሌ አንድ ሙያተኛ ብቻ ነው ያለው። ችግሮቹ አሁን በዚህ ዓመት የተሻሻሉ የተቀረፉበት ሂደት ነው ያለ። በአምና ወቅት ነበሩ ችግሮች፣ መድኃኒት በወቅቱ አይቀርቡም፣ ክኒና በተለይ ክኒና ላይ አይገኝም የነበረ፣ አሁን ግን
እየተገኘ ያለበት ሂደት ነው ያለ ማለት ፈልገን ህብረተሰቡን ቀስቀሰን ያው እንግዲህ በገንዘብ አዋጥቶ የሚሰራበት መንገድ ካተፈጠረ እንደ መንግስት ቆርቆሮ እንደግፋለን የሚል ቃል ተገብቶልን ነበር። እኛ ግን ሙያተኛ አልባ ምን በሚሆን በሚል ዝም ብለን ያለን ከብት ቢታመም መተው ያክማሉ ይከተባሉ ፍየልም ያው እንደዚህው እንትኛቱም በወረዳችን ላይ ያው የመዳይንት ትረታ አለ ምናምን ይያሉን ያው እንጂ በሌላው ሁኔታ አጠቃቀም ጥሩ ነው የሚነግሩ ያው አርሶ አደሩ የራሱ ብቻ ሄዶ ያለ መንገርና ያለ አስከተብ የራሱ ችግር ካልሆነ በቀር በእንስሳት ግብርናዎች ምንም ችግር የለብንም። በለሙያ ያጥራት ነበር አሁን ግን እየተጨማመሩ እየገፋፉ መጥተዋል ጥሩ ነው። እኛ ያው ክኒናን በደም ባግባብ ይሰጡናል መርፌም ያው የሚወጋ ከሆነ ደግሞ ቁስል ካዋጣ ከብት ምናምን ያክሙልን ጅጓንት እያደረጉ ነው ያክሙ በደም አ በቀበሌያችን ጥሩ ነው። እንደዚህ አሁንም ደግሞ ያለው እንቅስቃሴ ማሁን እንደምናየው በጣም ደስ ነው። ያው አርሶ አደሩ እጥረት ካልሆነ በቀር ላለው እንስሳት መቼም ይሮል ባለቤት ለነገራቸው በደንብ ነው የሚያስተናግዱ። ያው ክትባቱ እንስሳቶችን ከጉዳት እንዲያድንልን የሆነ በዚህ በአፍንጫቸው ውስጥ የሚመጣ ንፍጥ መሰል በሽታ መከላከያ መድኃኒት ነው የሚሰጠው እና ያን ለመከላከያ እንስሳቶቹ እንዳይጎዱ በየስድስት ወሩ እንዲሰጣቸው አሁንም እየተከተው መሆኑ በቀበሌያችን ያው የእንስሳት ባለሙያዎች ብዙዎች አሉ። ያው በየስድስት ወሩ ክትባት እየሰጡን ነው። ክትባቱ PPR የሚባል በአፍንጫቸው ንፍጥ የሚያሳይ ቅዘን የሚያሳይባቸው አነ ዲሃሪያ ነገር አፍንጫቸው የሚቆስል እያፈዘዘ የሚገል በሽታ ነው። ይሄ በመሆኑ በሰሞን መስክ በመውጣት የወረዳው ባለሙያም በሙሉ የወረዳው አላፊያችንም በሙሉ አብሮነ ሲከታተል እንደነበረ ካምነው የተሻለ ዘንድሮ በጣም እየሰራን እንዳለነ ብዙ መልእክት ያሳየነን ያለ። ስሜ ጀጀዋጥኔ ነው የሚባል ያድርቃይ ወረዳ እንሳት ተጠሪ ጽፈት ቤት አላፊ ነኝ። እንግዲህ አጠቃላይ በወረዳችን በርካታ የሆነ የእንስሳት ቁጥር ያለበት በተለይ በወረዳ ደረጃ ወደ 40% የሚሆነው አርሶ አደር በዚህ በእንስሳት እርባታ ዘርፍ ተጠቃሚ የሆነበት አካባቢ ነው። 122,078 የሚሆን የበግና የፍየል ቁጥር አለን። ከዚህ ውስጥ እንግዲህ 4676ቱ ደጋማ አካባቢ ያለ አንድ ቀበሌ በወረዳ ደረጃ ከፍተኛ ሆነ ሀይ የሚባል ወደዚህ ወደ ራስ ደሽን አካባቢ አግዳሚያ የሚባል ቀበሌ አለ። እዛ ላይ 4679 የሚሆኑ ፍየሎች አሉ። ይህን ለማድረግ በወረዳችን የእርባታውንም የጤናውንም ውጤት ለማምጣትና አርሶ አደሩን ተጠቃሚነት ለማረጋገጥ ወደ 24 የሚሆን የእርባታ ባለሙያ ቀበሌ ላይ አለን። 22 ቀበሌ ነው ያለን በወረዳ ደረጃ 24 የእርባታ ባለሙያ አለን። 16 የእንስሳት ጤና ባለሙያ አለ። አንዳንዶቹ ያልተዳረሱትን ያው በክላስተር ቀድም የብስኒት አስተዳዳሪ ነበሩ በአጋጣሚ ኢንተርቪው ሲሆኑ የነበሩ አርሶ አደረሳቸውም ተጠቃሚ ስለነበሩ አንዳንድ ቀበሌዎችን በክላስተር ምናስጠቀምበት አንድ ባለሙያ ሁለት ቀበሌ እንዲይዝ በማድረግ ያሰራነበት ሁኔታ ስላለ ነው። ከዚህ ከ ጤናው አኳያውን ካሁኑ ክትባት ጋር ተያይዞ ያው በወረዳ ደረጃ ችግሩ የተገኘ አንድ ቀበሌ ነው፣ አባማር የሚባል ቀበሌ ላይ ነው። ያው በሽታው ገዳይ ነው፣ አርሶ አደሩን ጋጡን ባዶ የሚያደርግ ማለት ነው። የኛ አካባቢ አርሶ አደር ደግሞ አጠቃላይ ከሕክምና ጀምሮ እስከሚበላው ምግብ ተጠቃሚነቱ በእንስሳት እና በእንስሳት ተግባር ብቻ ነው። እንስሳት እየሸጠ ነው ሕክምና የሚታከመው፣ እንስሳት እየሸጠ ነው ድርም የተለያየ መንገድም የሚከፍለውና በእንስሳት ተግባር ስለሚተዳደር ያርሶ አደር። ይህ በሽታ ደግሞ በአንዴ ገብቶ ጋጣን ባዶ የሚያደርግ ስለሆነ ሳየው ምልክት ምንድነው በግና ፍየሎች ላይ አፋቸው ይቆስላል፣ አይናቸው እንትኔ ላይ ያሞጨሞጫ እንደሚከሳል የሆኑ ነገሮች ይታያሉ። ከፍተኛ የሆነ የሰውነት መክሳት አለ። ከዛ ላይ ተቅማጣል ዲያሪያ ያለው ማለት ነውና በዚህ ጊዜ እንግዲህ በዚህ ማዕከል ውስጥ ብዙ የሆኑ ነገሮችን ከሰውነቱ ስለሚያጣ ወደ ሞትም ይዳርገዋል ማለት ነው። እና ምልክቶቹ በዋነኝነት እነዚህ ናቸው፤ አፍ ማቁሰል፣ አይንና እንደዚህ አይን የመሳሰሉት እንደዚህ በአፍንጫው ፈሳሽ ነገሮችን ባይላቴራል ማለት በሁለቱም ላይ ሁለቱም አይንም በሁለቱም አፍንጫዎች ላይ ፈሳሽ መሰል ነገሮች ይወጣል። አፉ ኮምፕሊትሊ ይቆስላል፣ መመገብ አይችልም እና
ተቅማጥ አለው እና በጣም ከፍተኛ የሆነ ጎጂ ቫይረስ ነው ማለት ነው። ሊያድነው የሚችል መድኃኒት የለም። ስለዚህ መከላከያ መድኃኒት ነው ያለው። ይሄ መከላከያውም ክትባት ነው። ቅድመ መከላከል ማድረግ ነው ማለት ነው። ስለዚህ ይሄ በሽታ መድኃኒት የለውም ማለት ነው፣ ቫይረስ ስለሆነ። ስለዚህ ቀድመን መከላከል ስራ የመከላከል ስራችንን አጠናክረን መስራት እንዳለብን ትልቅ እንትን ይሰጠናል ማለት ነው። እንደውም የተሻለ ነው። በዚህ በእንስሳት ሐኪም ያለው ከሌላ ሙያተኛ የተሻለ ነው። እውነት መናገር ማለት ነው በጣም የተሻለ ነው። በተላዊ ነው የሚያስተናግድ፣ በፍታዊ ነው የሚሰጥ። ከተደራሽነት አንጻር ግን ዛት ቀበሌ ሁለት ቀበሌ ስለሆነ ወይ በአድጨረቃ ሂዶ ሊሆን ይችላል ወይ ወዛ በስራ ላይ ሂዶ ካልሆነ እያለ ከስራው ተነስቶ ነው ለከፍቶች ህክምና የሚሰጠው፣ ቅድሚያ የሚሰጠው። በዚህ ላይ በጣም የተሻሻለና እንዲያውም ህብረተሰቡ የሚለው ሰው ከማሳከም ከፍት ማሳከም ይቀላል በሚል አማርኛ ነው የሚናገር። ለምን ጥሩ አገልግሎት ነው እየተሰጠ ያለ። ከልጁ ከቦታው ከሌለ ካልሆነ በስተቀር ካለ አገልግሎቱ በጣም የተሻሻለ አገልግሎት ነው ያለው። ለሁለት ቀበሌ ከመሆኑ አንጻር የሚሰጠው አገልግሎት የተሻለ ነው። ቁስልም ቢከሰት ሌላ በሽታም ቢከሰት ለውጥ ያለውና ህብረተሰቡ የገባውና የሚያመነበት ሂደት ነው ያለው ለማለት ፈልጌ ነው። ድጋፋቸው ያው በርከት ያለ ነው። እንደዚህ በሽታ በሚከሰቱበት ቦታ እኛም ጤና ማዕከላችን ላይ ሄደን ቀበሌ ማዕከላችን ላይ ሄደን እናናግራቸዋለን። እነሱም በአካል መጥተው እንስሳቶቹን አይተው አገልግሎቱን መድኃኒቱን ይሄ በሽታ ነውና በሽታው ይሄ ነው በሚል አማራጩን መድኃኒቱን ልከው አስመጥተው ክትባቱን ይከታተሉናል። እስከ ወረዳና ዞን ላይ ሄደው መድኃኒቱ የበሽታውን ሁኔታ አጣርተው ምን አይነት መድኃኒት እንደሚያስፈልገው መድኃኒቱን ቼክ አድርገው ከባለሙያ ጋር አምጥተው ንብረቶቻችን እንዲከተው ያደረጉልን እስካሁን ያሉት በቀበሌያችን ያሉት የኛ ባለሙያዎች ቅድሚያ ላኩ። ከዛ በተጨማሪ ክልል ላይ ያለ ባለሙያ መጣ። በቀጥታ ሲያረጋግጥ ያው ፖዚቲቭ ሆኖ ነው ቀበሌው የተገኘ። እዛ ቦታ ላይ በርካታ ፍየሎች ተገለዋል። የአርሶ አደር ስም ጭምር እስከ መጥራት ማለት ነው። አንድ አርሶ አደር ወደ 60 ፍየል የሚሆን የሞተበት ሁኔታ አለ። እዛ በሽታው ተከሰተበት አካባቢና እዛ በኋላ ነው እንግዲህ ስምሪቱን የጀመርነው። በ13 ከክልል የመጡ ባለሙያዎች እና አቶ ኤልያስ መጡ። የቀበሌ መዋቅሩን በዛ አካባቢ በአቅራቢያ የተከሰቱትን በትን አካባቢ ማለት ነው የሚያጎራብቱት ይህን አባማር የሚባለውን ቀበሌ የሚያጎራብቱት ቀበሌዎች አዳራጋይ፣ በር ማርያምና ዙዋ ሀዋዛ የሚባሉ ቀበሌዎች እነዚህ ያዋስኑታል። ስለዚህ በገቢያም በሌላ መንገድ ስለሚነካካ መጀመሪያ እዛ አካባቢ ያሉትን አርሶ አደሮች ጥሪ ያደረግነ ኦሪንቴሽን እንዲሰጥ ስናደርግ እዛ ቀበሌ ላይ ያሉት አርሶ አደሮች ሲያነሱ የመነካካት አለ። የጨው በሩ ዘሪማ ይመጣል፣ የዘሪማው ብስኒት ይመጣል። አሁን አለንበት ቦታ ላይ ማለት ነው። ስለዚህ ንክኪቱ በጣም ከፍተኛ ስለሆነ እንደ ወረዳው ሁሉም ቀበሌዎች ክትባት ቢሰጥ ተባለ። በቀጥታ ከክልል የመጡት እንግዶች አክሴፕት ያደረጉት ጉዳዩ ይዘው ሁሉም ቀበሌ ላይ ክትባት እንዲደረግ ተደረገ። ይህን ለማድረግ ወደ 28 የሚሆኑ ባለሙያዎች ስምር ይሰጠን 16 ክሊኒኮችን ኦፍ አድርገን ከቀበሌ አመራሩና ከአጠቃላይ ከተጠቃሚው ቀበሌ ላይ ከተጠቃሚው ህብረተሰብ ጋር የጋራ አደረግነ እስከ 6 ዘመቻ ነን። እስከ ሚያዚያ 6 ከ14 ጀምረን እስከ ሚያዚያ 6 ዘመቻ ስለሆነ የእርባታ ባለሙያዎች እዛ አጠቃላይ ያለውን ነገር አገልግሎት እንዲሰጡ፣ ሌሎች የዚህ የጤና ባለሙያዎች ግን በዘመቻ መልክ ሁሉን ቀበሌ እንዲከትቡ የጋራ አደረግነ እና ያው ስራው ሙያዊ ነው። ብዙ ባለሙያዎች ማለትም የእንስሳት ጤና ባለሙያዎችን የሚያሳትፍ ነው። ከበሽታው ልየታ እስከ በሽታው አሰሳ ድረስ የሰርቬላንስ የሚባለው ድረስ የምንሄድበት በዚህ አኳኋን ነው ማለት ነው። ያው ነው እንደነገርኳችሁ አሳታፊ ነው። ማህበረሰቡን ስለ በሽታው ምንነት ግንዛቤ እንሰጣለን። ከዛም ከማህበረሰብ ደግሞ የምንወስዳቸው የራሱ
ኢንዲጂነስ ኖሌጅ አለ። እሱን ደግሞ በመመርኮዝ አብረን በጋራ ነው እንግዲህ ይሄን በሽታ እንከላከላለን ብለን ወደ ስራ የገባ ነው። ይሄ በሽታ በባህሪው ምንድነው? በዋነኝነት ዋንስ አንድ ጊዜ ከተከተቡ ያላቸው የመከላከል መድህናቸው ማለትም የኢሚኒቲያቸው ላይፍ ሎንግ ነው፣ ለረጅም ጊዜ ነው። ስለዚህ በዛ ደረጃ ላይ ስለሆነ ያን እናጠፋለን ማለት ነው። ሌላው ደግሞ ሌላውም እንዳያያዝ ደግሞ ቀድመን ቅድመ ክትባት ከሰጠን ደግሞ ያን የመከላከሉን ስራ እንሰራለን ማለት ነው። በዋነኝነት ይህንን ነገር ስንሰራ ይሄ ማህበረሰብ አቀፍ የበሽታ ጥናት እናደርጋለን። ይሄ ማለት ፓርቲሲፓቶሪ ዲዚዝ ሰርቪላንስ የሚባል አለ። በዚህ ስልጠና የሰለጠኑ ባለሙያዎች አሉ። ከማህበረሰቡ ጋር እንወያይና ስለ በሽታው ባህሪ ምንነት፣ መቼ ላይ ይነሳል፣ በምኖር የትኛውን የእንስሳት ክፍል ያጠቃል የሚለውን ከማህበረሰቡ ጋር የጋራ አድርገን ወደ ስራው የምንገባ በዛ አማካኝነት ነው ማለት ነው። ስለዚህ አሁን እዚህ ላይ ለምሳሌ ደርቃይ ላይ አባማር የሚባል ቦታ ላይ በሽታው ተነሳ። በሽታው ራሱ ስለመሆኑ ቴስት ተደረገ። ያንን ቴስት ካደረግን በኋላ ስለመሆኑ አረጋገጥን። ከዚያም በኋላ ነው አሁን እንግዲህ ወደዚህ ወደ ክትባት የገባ ነው ማለት ነው። አሁን እየሰራን ያለ ነው የመከላከልና የማጥፋት ስራ ነው ማለት ነው። ቀበሌያችን 22 ቀበሌ ነው ያለን፣ በ16ቱ ነው ክሊኒክ ያለን። አንደኛውን አሁን ከዚህ ከሴፍቲኔት ፕሮግራም ጋር ተያይዞ በመደበኛ በጀት መቃ የሚባል ቀበሌ አሁን እያስገነባን ነው ያለን፣ በምግብ ዋስትና ማለት ነው። አግዳሚያ የሚባል ቀበሌ እዚህ በጣም ሩቁ ቀበሌ ነው፣ ደጋው አካባቢ የሚገኘው። እሱም በማህበረሰቡ ተሳትፎ አንድ ክሊኒክ እያስገነባን ነው ያለን። በዚህ ዓመት ሁለት እናስገነባለን፣ ቀሪዎች አራት ናቸው። እዚህኛው ጋር ቅድም ሲነጋገር የነበረው ሳንክ ብስኒት ላይ አርሶ አደሮቹ ጋር በባለፈው ክረምት ላይ መጠን ተግባብተናል። የተግባባ ነው ምንድነው ያው እነሱ ማድረግ ያለባቸውን ቦታ ነው። አሁን ከፍተኛ የሆነ የቦታ ጥረት አለ እዚህ ሀገር ላይ ማለት ነው። ትልቁ ችግር እሱ ነው። አሁን እዛ መቃ የሚባለው ቀበሌ ላይ አሁን የአርሶ አደር ማሳ ነው የሰጠን። ወደ 0.25 ሄክታር ከአርሶ አደር በትብብር ያገኘ ነው እዛ ላይ ነው ግንባታው የሚያልፍ። እዚህ ላይ የምታዩት የአርሶ አደር ማሳ ነው። የወልን ብሎ የተቀመጠ ነገር የለም። ይህን ለማድረግ አንድ አርሶ አደር ቃል ገብቶልናል። የዚህ ቀበሌ ምክትል አስተዳዳሪ እኔ ቦታ ላይ ስሩት፣ ባለሙያ የምትመድቡ ከሆነ አንገብጋቢ ነው፣ ግን ባለሙያውንም ቢሆን እስከዛ ስራ እስኪዘራ ይህን ቦታው እስኪገነባ ድረስ ቤትም ጭምር ተከራይተን አገልግሎት የሚሰጥበት መንገድ ይፈጠር የሚል ሀሳብ ተነስቶ ነበር። እኛ የከር ከአሁን በፊት ነው የነበረ። በዚህ ዓመት ከባለፈው ዓመት ወደ 12 አካባቢ ነው የነበረ ክሊኒካችን የነበረ ማለት ነው። አራት በዚህ ዓመት ነው የተጨመረ፣ 16 ሲሆነው ለዛ ነው። አሁን እነሱን ለቀጣይ ዓመት ከሚመለከተው አካል ጋር የጋራ አድርገናል። በጣም ችግር አድርሶብኛል። ኤልሲዲ የሚባል በሽታ ለከብቶች በጣም አሁን በዚህ ወር ውስጥ እያሳየብናል። ይህን እንዲሰጠኝ እያልኩ እኔ ሁለት ጊዜ ሶስት ጊዜ እያመለከቱ ነው። ልክ እንደ ዲፒአሩ
ታመለከተ አንድ ወር አልፎናል ግን ይሄ ወዲያው ደረሳችሁ አሁን ኤልሲዲ እንዲመጣ አገልግሎት ላይ በሽታ አብዛኛው የሚመጣብኝ ኤልሲዲ ነው ለምሳሌ ኤልሲዲ ከብት ክትባት ይያሉ ሁሌም ይጠይቁና የጀመረብኝ አንድ ወር አልፎኛል አሁን እኔ እየጠየቅኩ ነው በሽታውም እየመጣ ነው እኔ ያለው ነገር መድኃኒት እየሰጠ ነው መከላከያ መከላከል እንጂ እስካሁን አልመጣልንም መድኃኒቱ አሁን መምጣት አለበት ኤልሲዲ የምትባል በሽ መድኃኒት ትምጣልን ክትባቷ ትከይል ህዚ ቀበሌ ብቻ ነው ይሄ ቀበሌ ደግሞ ሩቅ በመሆኑ ነው መሰል ብዙ ማተኩሩት እንግዲህ አሁን ታምናው ዘንድሮ የተሻለ ትንሽ አላፊው ዘንድሮ የመጣው አላፊ ለኛ ጠቅሞናል ይከታተላል የሆነ ነገር ከነገር ነው ያቀርብልናል እና ወነታቸው ነው አርሶ አደሮች እየዘገየብን ነው ያሉት ትክክል ነው ሰሜን ጎንደር የሚባለው ፖቴንሻሉ እንስሳት ብቻ ነው ሌላ አይደለም ከፍተኛ የሆነ የተጋጋጠ የተላላጠ ቦታ ነው ቦታው እዚህ አካባቢ ደግሞ በቁጥር በዛ ያለ እንስሳት አለ ስለዚህ ላይ ያለው አካል ምንድነው ያንደ አካባቢ ፖቴንሻሉ ምንድነው ተብሎ ነው መነሳት ያለበት የኛ ደግሞ ፖቴንሻላችን እንስሳት ነው አብሶ ደግሞ አድርቃይ ወረዳ ቀደም ስላችሁ እንደነበር ወደ ከ40 እስከ 60% ነው ጥናቱ ማለት ነው የሚተዳደረው በእንስሳትና እንስሳት ነክ በሆኑ ተግባራት ነው የሚተዳደረው አርሶ አደሩ ስለዚህ ይሄን ለማድረግ ሰፊ የሆነ በወረዳ ደረጃ ተሽከርካሪ የለም ከሞተር ጀምሮ ምንም አይነት ተሽከርካሪ የለም በግል ነው መድኃኒትም ክልል ላይ የምናመጣው በወረዳ ደረጃ ሲጀመር አንድ መኪና ነው ያለ የፖሊስ መኪና ማለት ነው አንድ መኪና ብቻ ነው ያለ በወረዳ ደረጃ ይሄን ለማድረግ ቅድም አርሶ አደሩ የመድኃኒት ጥረት አለ የሚባል ሲሉት የነበረ ከመዘገየት ጋር ተያይዞ ያለው ነገር ነው በቃ ሲዘገይ መድኃኒት የለም ነው የሚሉ ባለሙያም ሲጠይቅ ማለት ነው ስለዚህ መድኃኒት ለማጓጓዝ መድኃኒት ወደ ቀበሌዎች ከክልል አምጥቶ ወረዳ ለማምጣት ከወረዳ አምጥቶ ቀበሌ ለማሰራጨት ሰፊ የሆነ የተሽከርካሪ እጥረት አለ አንድ ነው ሁለተኛ ባለሙያው ያያችሁት ነው አሁን ከመጣችሁት ካድርቃይ ጀምሮ እስከዚህ ከመቶ 30 ምናምን ኪሎ ሜትር በላይ ዋና ከተማው እዚህ ቀበሌ ለመድረስ ማለት ነው ከዚህ ቀበሌ ላይ ያለውን አጋጣሚ በሽታ ቢከሰት እዚህ ቀበሌ ያለውን ባለሙያ ድጋፍ ለማድረግ የወረዳ ባለሙያዎች ለመምጣት ተሽከርካሪ የለም ይህን ለማድረግ ሰፊ የሆነ ችግር አለ አንድ ነው ሁለተኛ ከሶስተኛ ከዚህ ከስልጣና ጋር ተያይዞ እሱም ቢሆን መሰረታዊ የሆነ ችግር አለ የበጀት ጥረት አለ እየተባለ ማለት ነው ያው ወደ ወረዳ ምን ወስደው ሆነ ግን ሀላ ያለው አካልም ግፊት ማድረግ ስላለበት ሙያተኛው ቢያንስ ሙያውን እንትን ለማድረግ ስልጣና ያስፈልጋሉ አጫጭር ስልጣናዎች ማለት ነው እነዚህን ለማድረግ የበጀት ጥረትም ጭምር ስላለ እሱ ላይ መሰረታዊ የሆነ ችግር አለ እንዴ ወደ 2 አመት ሆኖናል ባለፈው አመት ብዙ ወደ ስራ አልገባን ምክንያቱም በኮቪድ-19 ምክንያት ብዙ መሰብሰብም ልጆች ነገሮች ማድረግ ስላልተቻለ አሁን ከመስከረም ወዲህ ግን በስፋት ወደ ስራ እየገባን ነው የተለያዩ ወረዳዎች ላይም ሰርተናል በምዕራብ ጎጃም በምስራቅ ጎጃም ላይ እንደዚሁ በተመሳሳይ መልኩ እንደዚሁ አይደንቲፋይ አድርገን በሽታውን ለየት አድርገን ክትባት አካባቢ እንዲሰጥ አድርገናል እና እስካሁን ባለው ሁኔታ በሽታውን ተቆጣጥረናል ማለት ነው። እንዳይሰፋ አድርገናል። እንዶም ወደ ኋላ የዞን በመንፈትሽበት ጊዜ ዳግመኛም በሽታው አልተነሳም። እና ይሄ ደግሞ ጥሩ የሥራ እንትነት እንዳደረግን ነው የሚሰማን። እንግዲህ በከሞያተኛው የሚጠበቀው ነገር ምንድነው? በዋነኝነት ስትራቴጂክ አርገን እንሰራው እዚ በሽታ ላይ ማለት PPR ወይም የደስታ መሰል የበጎችና ፍየሎች
በሽታ ላይ ነው ስትራቴጂካሊ ምን ሰራው ነው። ስለዚህ ባለሙያው ምንድነው በየጊዜው በአካባቢው የዛን የበሽታ አይነት ምልክት በሚያገኝበት ጊዜ ቀጥታ ሪፖርት ወደ ማስተባበሪያ ጽፈት ቤቱ ያደርጋል ማለት ነው። እና በሚያደርግበት ጊዜ ማስተባበሪያ ጽፈት ቤቱ ደግሞ ምንድነው ይሄን በሽታ የመለየት አቅሙም ስላለው ግዴታም ስላለው ያን በመንተራስ የበሽታው ልየታ ያደርጋል ማለት ነው። በዋነኝነት ባለሙያ ማድረግ ያለበት አሰሳ ማድረግ አለበት። በየ ቤተክርስቲያኑ እንደዚህ በአንዳንድ ቦታዎች ህብረተሰቡ በሚሰበሰብባቸው ቦታዎች ላይ ስለ በሽታው ምንነት ግንዛቤ መስጠት ትልቁና ዋነኛው ዓላማ ነው የባለሙያ ማለት ነው። ከዛ በተረፈ ቅድም እንዳልነው በሽታው ከሌሎች በሽታዎች ጋር በመለየት ዋና ለጽፈት ቤቱ ሪፖርት ማድረግና ከዛም በተጨማሪ ምንድነው በዋነኝነት ደግሞ ክትባት የሚሰራው በአካባቢው የእንስሳት ጤና ባለሙያ ስለሆነ ይህን ደግሞ በሽታው ከተለየ በኋላ ባለሙያ ማድረግ ያለበት ክትባቱን ጽፈት ቤቱ ያቀርብለታል። ክትባትና ሌሎች ሎጂስቲክ ማቴሪያሎችን ያቀርብለታል። በዛ መሰረት እዚህ አካባቢው ባለሙያ ደግሞ ያንን በሽታ ለመከላከል ክትባት ይከትባል ማለት ነው። በዋነኝነት እንግዲህ ዋናውና ተዋናይ እንግዲህ የጣቢያው የእንስሳት ጤና ባለሙያዎች ናቸው ማለት ነው። እኛ እንደ ድጋፍ ነው የምናደርገው።